ልጄ ከሞተ ጀምሮ በሐዘንና ትካዜ ውስጥ ነኝ። የነጻ ሕክምና ድጋፍ ይደረግላቸው የሚል ብጣሽ ወረቀት ጻፍልኝ። በሚዲያ እንደሚረዱኝ የገለጹ አካላት እስካሁን ምንም አላደረጉልኝም። የሟች ኢንጂነር ስመኘው በቀለ አባት አባ በቀለ አይናለም። እናም በስተመጨረሻ አንድ ቀን የሆነ ዶክተር ፍስሐ አድማሱ ለኢንጂነር ስመኘው በቀለ አባት ለአባ በቀለ ያደረገውን በጎ ተግባር በስተመጨረሻ ዘገባችን አካተነዋል። አብራችሁን ቆዩ። ኃይሉ ማሞ በአብመድ ነጻ ፎይ ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ገደብ ስራ አስኪያጅ የነበሩት የሟች ኢንጂነር ስመኘው አባት አባ በቀለ አይናለም ከጎንደር ከተማ ወጣ ብሎ በሚገኘው ሳይና ሳቢያ ቀበሌ ገበሬ ማህበር ሸንበቂት ቀበሌ ነው የሚኖሩት። ሸንበቂት አነስተኛ የገጠር ከተማ ናት። ከተማዋን ከሁለት የሚከፍሉ ከጎንደር ወደ ደባርቅ ከተማ የሚወስድ የመኪና መንገድ ይገኛል። ከዚህ መንገድ በቀኝ በኩል ከአምስት ያልበለጡ ቆርቆሮ በቆርቆሮ የተሰሩ ቤቶች ይገኛሉ። ከእነዚህ ቤቶች በአንዱ ነው የኢንጂነር ስመኘው አባት የ88 ዓመቱ አባ በቀለ አይናለም የሚኖሩት። ቤቱ የድሮ መንገድ ሥራ ድርጅት አውራ ጎዳና የዕቃ ማስቀመጫ ነበረ። ግድግዳውም ጣሪያውም በቆርቆሮ የተሠራ ነው። አይደለም ቤት ውስጥ ገብተው ውጭ ሆኖ ላየው የሟች አባት ከሐዘናቸው በላይ ብርዱና ሙቀቱ እየተፈራረቀ እንደሚያስቸግራቸው ለአንድ አፍታ መገመት አያዳግትም። ወደ ቤት ውስጥ ለመግባት በሩ አካባቢ እንደደረሱም ኢንጂነር ስመኘው ከልጅነት እስከ አዋቂነት የዕድሜ ደረጃ የሚያሳዩ ፎቶዎች ከቆርቆሮ ግድግዳው ላይ አሉ። እንደ ገቡ ሁለት የጠፍር አልጋዎች ይመለከታሉ። ወደ ቤት እንደ ገቡ ከጎን ካለችው በርጩማ ላይ ደግሞ ነጭ ጭራ በቀኝ እጃቸው የያዙ በግራ ትከሻ የጸሎት ማድረሻ መጽሐፍ ቅዱስ ያነገቱና ቢጫ የመነኩሴ ፎጣ የደረቡ ሰው ተቀምጦ አገኘው። እርሳቸው የኢንጂነር ስመኘው አባት አባ በቀለ ናቸው። በዚህ ቤት ውስጥ ብቻቸውን ነው የሚኖሩት። ባለቤታቸውን በሞት ከተነጠቁም ቆይቷል። አንድ ልጃቸው ኢንጂነር ስመኘው ብቻ ነበር። እርሱም የማይቀረው የእናቱን መንገድ ተከትሎ ሄዷል። አባ በቀለ ይናገራሉ። በቅርቡ ሞት የነጠቀኝን ብቸኛውን ልጄን ስመኘውን ብዬ ስም ያወጣሁለት ያለ ምክንያት አይደለም። ከሟች እናቱ ጋር ትዳር በያዝን በአስር ዓመታችን በስንት ስለት ፈጣሪ አንድ ፍሬ ልጅ እንዲሰጠኝ በጠየቅኩትም መሠረት ስለ ሰጠኝ ነው። እሱ የስለት ልጅ ነበር ይላሉ። እርጅና ሲመጣ ጧሪ እንዲሆነኝ፣ ከዚያም አልፎ ለእናት አገሩ ኢትዮጵያ ጋሻ መከታ እንዲሆን ከሃይማኖታዊ እስከ ዘመናዊ ትምህርት አስተምሬው ነበረ። የተሻለ ትምህርት እንዲያገኝም ደሴ ይኖር ከነበሩ ወንድሜ ብልልይ አይናለም ሰድጄ ከ7 እስከ 12ኛ ክፍል እንዲማር አድርጌው ነበረ። ምኞት የተሳክቶ በነበረበት የኃላፊነት ቦታ ተቀምጠው ሳየው ደስተኛ ነበርኩ። ሥራ የበዛበት ስለነበርም ከስልክ ውጪ በአካል ተገናኝተን የምናውቅባቸው ቀናት ትንሽ ነበሩ። እንናፍቀውም ነበረ። እሱ ከሞተ ጀምሮ ቀን ከሌት በሐዘን ውስጥ ነኝ። የአሟሟቱ ሁኔታም በጣም ያሳስበኛል ነበር ያሉኝ። በዚህ ላይ ህመሙ ተጫጭኖኛል። እንደምታየው አይኔን አሞኛል። የጨጓራና የልብ ህመም አለብኝ። ብቸኛው ልጄ በመጠኑ በገንዘብም በሐሳብም ይረዳኝ ነበረ። ሞት ነጠቀኝ። ሐዘኑ የኔ ብቻ እንዳልነበር እንዲሁም የኢትዮጵያ ሕዝብ መሆኑን ሳስብ ትንሽ እጽናናለሁ። አሁን ግን ከፋኝ። ከቻልክ የነጻ ሕክምና ድጋፍ ይደረግላቸው የሚል ብጣሽ ወረቀት አጽፍልኝ። ብዙ ሰዎች በሚዲያም በአካልም አይዞት እንንከባከቦታለን ብለው ቃል ገብተውልኝ ነበረ። ግን ማንም ድጋፍ ያደረግልኝ የለም። የዘመን መለወጫን ቀን የሸንበቂት ወጣቶች አብረውን ውለው ደስ ብሎኛል። ከዚያ ወዲህ ግን ማንም የደረሰልኝ የለም ነበር ያሉት። አባ በቀለ አይናለም 1928 ዓ.ም በዳባት ወረዳ ወቅን ከተማ አቅራቢያ ወይበላ ማርያም ተብሎ በሚጠራው ቦታ ነበር የተወለዱት። በአሯ ጎዳና የመንገድ ሥራ ድርጅት በጥበቃ ተቀጥሮ ድርጅቱ በተንቀሳቀሰባቸው አካባቢዎች ሁሉ እየተዘዋወሩ ይሰሩ ነበረ። 1971 ዓ.ም ነበረ አሁን ወደሚኖሩበት ሸንበቂ ከተማ የመጡት። ይቹ ቤትም ያኔ ዘብ ይጠብቁበት የነበረች ቤት ናት። ለ40 ዓመታት ያህልም እየኖሩባት ይገኛሉ። ከኢንጂነር ስመኘው ሌላ ልጅ አልነበራቸውም። በአካባቢውም አንድም የሥጋ ዘመድ ያለው ሰውም የላቸውም። ካለፉት 17 ዓመታት ጀምሮም አልፎ አልፎ ምግብ የሚሰጧቸውና ንጽህናቸውን የሚጠብቁላቸው ጎረቤታቸው ወይዘሮ ሙቀቴ ታደሰ የተባሉ እናት ናቸው። የአባ በቀለ ጎረቤት ወይዘሮ ሙቀቴ ካሉት የቆርቆሮ በቆርቆሮ ቤቶች በአንዱ ውስጥ ይኖራሉ። የጉልበት ሥራ እየሠሩ ልጆቻቸውን ያስተዳድራሉ። አልፎ አልፎ ደግሞ የአባ በቀለን ቤት ያጸዳሉ። ቤት ያፈራው ምግብ አዘጋጅቶም ይመገባሉ። ባለቤታቸው ከዓመታት በፊት ነበር የሞቱት። ከአባ በቀለ ጋር አብሮ በአውራ ጎዳና ድርጅት ውስጥ ይሰሩ የነበሩና ወዳጆች እንደነበሩም ነግረውኛል። የቆየ ወዳጅነታቸው ለማስቀጠል ጧሪ የሌላቸውን አባ በቀለን ልክ እንደ ቤተሰብ ወደ ቤታቸው እየመጡ ሲንከባከቧቸውም ተመልክተናል። ከዚያ ውጭ ግን ቤቱ ባዶ ነው። አባ በቀለ በዚህ ዕድሜያቸው ወጥቶ ለመግባት ከጎናቸው የሚሆኑ ሰው ያስፈልጋቸዋል። የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ሥራ አስኪያጅ የነበሩት የሟች ስመኘው አባት አባ በቀለ አይናለም ተስፋቸው ተሟጦ ኑሯቸው ተናግቶ ደጋፊና ጧሪ አይዞ ባይ እየፈለጉ ይገኛሉ።
የኢንጂነር ስመኘው በቀለ ህልፈት ህይወት ከተሰማ በኋላ ወይዘሮ ፍሬአለም ሽባባውም ድጋፍ እንደሚያደርጉ ቃል ገብተው ነበረ። ቃላቸው ስለመተግበሩ ለመጠየቅም ወይዘሮ ፍሬአለም ለማግኘት ጥረት አደረግን፣ ነገር ግን ከሀገር ውጭ በመሆናቸው አልተሳካም። ሆኖም የሰቆጣ ፕሮጀክት ስራ አስኪያጅ አቶ የኔው አምሳልም ለአባ በቀለ ቃል የተገባውን ድጋፍ በተመለከተ ወይዘሮ ፍሬአለም ሽባባውን ወክለው መረጃ ሰጥተውናል። የባለሙያዎች ቡድን በቦታው ተሰማርቶ አጥንቷል። ምን አይነት ድጋፍ ነው የሚያስፈልጋቸው እና በምን መልኩ ነው ድጋፉን የሚያገኙት የሚለውን ኮሚቴው አጥንቶ አቅርቧል። ቋሚ ድጋፍ ለመወሰንም ምክክር ተደርጓል። ጥናቱ መሰረት ወር 24 ሺህ ብር ለመስጠት ዛሬ ተወስኗል ነው ያሉት። ከመስከረም ወር ጀምሮም ድጋፍ እንደሚሰጣቸው አቶ የኔው ለአማራ ብዙሃን መገናኛ ድርጅትም ተናግሯል። በሚዲያ ቀርባችሁም ሆነ በአካል ተገኝታችሁ እርሳቸው ለመርዳት ቃል የገባችሁ ኢትዮጵያውያን ሁሉ የት አላችሁ? ከአሁኑ ሁኔታቸው የከፋ የምንደርስላቸው ጊዜ ላይኖር ይችላልና ቀድመን ብንደርስላቸውስ? በሞቶ የአገሬ ልጅ መልካም ስራ ስራና ሰይጣን ይፈር አቤ ሉሉ። ባለፈው አባ በቀለ ስላሉበት አሳዛኝና ልብ የሚነካ ሁኔታ ያሉበት ድረስ ተጉጄ ያለውን ነገር ከጻፍኩ በኋላ ብዙዎች በሁኔታው በማዘናቸውም ጽሑፉን ጭምር ሼር በማድረጋቸው አባ በቀለ ስለሚገኙበት ሁኔታ ለብዙዎች ለማሳወቅ ተችሏል። እንደውም አባ በቀለ ትላንት እንዳጫወቱኝ በዚህ ሳምንት የኢንጂነር ስመኘው ባለቤትን ጨምሮ ብዙዎች ከውጭ ጭምር ስልክ በመደወል አይዞት እያሏቸው እንደሆነም ነግረውኛል። ከሰሞኑ ደግሞ የአማራ መገናኛ ብዙሃን ድርጅትም ቤታቸው ድረስ ተጉዞ ዘገባ በመስራት ቃል የገቡትን ሰዎች ጭምር ለማነጋገር ሙከራ አድርጓል። እንደውም ከዚህ ጋር በተገናኘ ማታ ላይ እንደሰማሁት የእጅጋየሁ ሽባባው ወይም ጂጂ እህት ወይዘሮ ፍሬአለም ሽባባውም ለሚዲያ ቃል በገባችው መሰረት ባይሆንም ለኢንጂነር ስመኘው በቀለ አባት በየወሩ 4000 ብር ከመስከረም ወር ጀምሮ ተሰጣቸው መሆኑ ተሰምቷል። ይሁን እንጂ አሁንም ቢሆን አባ በቀለን ያለ ጧሪ በዚህ ሁኔታ ውስጥ ማየቱ ልብ ይሰብራል። በተለይ ደግሞ ከሰሞኑ የአይናቸው ሁኔታ እየባሰና እየጨመረ ስለመጣ ሌላው ቢቀር አይናቸውን እንኳ ማሳከም ቢቻል በሚል ስሜት ተነሳስቼ ትላንት በድጋሚ ወደ ጎንደር ተጉዤ ነበረ። ጎንደርም እንደደረስኩ ከአባ በቀለ ጋር ከተነጋገርን በኋላ ሕክምናው በግል ክሊኒክ ቢሆን ይሻላል ስላሉ ጎንደር ከተማ ውስጥ የሚገኙ የተሻሉ የሚባሉ የአይን ክሊኒኮችን ማጠያየቅ ጀመርኩ። በቅድሚያ ያመራሁት ፒያሳ ወዳለው ዶክተር ወሰን የአይን ሕክምና ሲሆን፣ ነገር ግን ከ11 ሰዓት በኋላ ስለሆነ ትገባ የነበረው ለማግኘት ሊሳካ አልቻለም። በመቀጠልም ያመራሁት ከሆስፒታሉ አቅራቢያ ወደሚገኘው ዶክተር ፍሳ የአይን ሕክምና ስፔሻሊቲ ክሊኒክ ነው። በክሊኒኩም ዶክተሩን አግኝቼ ስለመጣሁበት ስለ አባ በቀለ ሁኔታ ስነግረው በሁኔታው እጅግ በማዘን በማንኛውም ጊዜ ሕክምና ማድረግ ሊረዳቸው ፈቃደኛ መሆኑ ነግሮኝ፣ እንደውም ከቻልኩ 11 ሰዓት ይዣቸው እንድመጣ ቀጠረኝ። በተባለው ሰዓት አባ በቀለን ከሸንበቄት ድረስ ኮንትራት ባጃጅ በመያዝና አንድ ሰውም ከሰፈራቸው በመጨመር ክሊኒኩ ጋር ስንደርስ በክሊኒኩ ብዙ ሰው ወረፋ ይዞ ጠበቀን። ይሁን እንጂ ዶክተሩ መምጣታችንን ሲያቅና ሲሰማም ለአባ በቀለ ቅድሚያ ሰጥቶ እንዲገቡ በማስደረግ ሙሉ ሕክምናውን በነጻ አደረገላቸው። ይህም ብቻ ሳይሆን ከሕክምናው በኋላ ያዘዘላቸው መድኃኒት እሱ ጋር የሌለ በመሆኑ ከውጭ እንዲገዛላቸው ከኪሱ አውጥቶ ብር ሰጣቸው። በዚህም ሳያበቃ ሰኞ ዕለት በጎንደር ሪፈራል ሆስፒታል ለአንድ ቀን ተኝተው አይናቸውን የሸፈነውን የሞራ ግርዶሽ በቀዶ ሕክምና ሊያነሳላቸውም ቀጠሮ አስያዛቸው። እባካችሁ ሁላችንም ይህንን ቅን ዶክተር ፍሳ አድማሱ ለአባ በቀለ ላደረገላቸውና ወደፊትም ለሚያደርግላቸው በጎ ነገር ሁሉ እናመስግነው። አቤ ሉሉና ዶክተር ፍሳ አድማሱ እጅ እንነሳለን። ውድ አገሬ ልጅ መልካም ስራ ስራና ሰይጣን ይፈር። ኢንጂነር ስመኘው ራሳቸውን አጠፉ የሚለው የፖሊስ የምርመራ ውጤትና ምክንያት ብዙዎች ሊቀበሉት አልቻሉም። የኢንጂነር ስመኘው በቀለ ባለቤት ወይዘሮ እሙን ማዘንጊያሽ ከካናዳ ቶሮንቶ መልእክት ልከዋል። ይከታተሉት። ይድረስ ለኢትዮጵያ ሕዝብ። ባለቤቴ የራሱን ሕይወት ያጠፋል ለማለት ይቸገራለሁ። ከካናዳ ቶሮንቶ የተከበራችሁ ኢትዮጵያውያን ወገኖቼ፣ ወይዘሮ እሙን ማዘንጊያ እባላለሁ። የአቶ ስመኘው በቀለ ባለቤትና የልጆቹ የበእምነት ስመኘው፣ አሜን ስመኘው፣ ጽናት ስመኘው እናት ነኝ። በአሁኑ ወቅት ነዋሪነቴ በቶሮንቶ ካናዳ ነው። ዛሬ ከፊታችሁ ተገኝቼ ይህንን መግለጫ የምሰጥበት ምክንያት ከሁላችሁም የተሰወረ አይደለም። የባለቤቴን የአቶ ስመኘው በቀለን ድንገተኛ ሚስጥራዊ ሞት ይመለከታል። ሐሙስ ሐምሌ 19 ቀን 2010 ዓ.ም ለእኔና ለቤተሰቦቼ እንዲሁም ለኢትዮጵያውያን ሕዝብ አሳዛኝ ቀን ነበረ። በመገናኛ ብዙሃን የተለቀቀው ባለቤቴ ስመኘው በቀለ ጠዋት በመስቀል አደባባይ ሞቶ ተገኘ የሚል ዜና ቅስም ሰባሪና አስደንጋጭ ነበር። ባለቤቴን እስከማውቀው ድረስ ፈሪሃ እግዚአብሔር ያለው ታታሪ፣ አገሩና ቤተሰቡን የሚወድ በምንም አይነት መልኩ ልጆቹን፣ አገሩን፣ ቤተሰቡን ጥሎ የራሱን ሕይወት ያጠፋል ብዬ የማላስበው ሰው ነው። ስለዚህ ባለቤቴ ራሱን አጠፋ ለማለት እቸግራለሁ። በዚህ በስደት በምኖርበት ካናዳ
የባለቤቴን ድንገተኛ ሞት በሰማው ጊዜ ሐዘኔ መሪር ሆኗል። የስደትን አስከፊ ገጽታ የተረዳሁበት ክስተትና ዜና ነው። ስለዚህም ላለፉት 4 ሳምንታት በአደባባይ ወጥቼ ሐዘኔን መግለጽ የኢትዮጵያን ሕዝብ ማመስገን አልቻልኩም። የባለቤቴ ሞት መሪርና የማይቆርጥ ሐዘን ቢሰማኝም የባለቤቴን ሞት ተከትሎ የኢትዮጵያ ሕዝብ ያሳየው ፍቅር፣ ድጋፍና የሐዘን መግለጫ መጽናኛ ሆኖኛል። ባለቤቴ ለሀገሩ ካለው ጽኑ ፍቅር የተነሳም ራሱና የልጆቹን ሕይወት በድሎ ለህዳሴው ግድብ ግንባታም ይሁን ለሌሎች ታላላቅ ግድቦች ግንባታ መስዋዕትነትን ከፍሏል። ሞቱን ተከትሎም የኢትዮጵያ ሕዝብ ያሳየው ፍቅር ባለቤቴ እንዳልሞተና በስራው ሕያው ሆኖ እንደሚኖር አሳይቶኛል። በዚህ አሳዛኝና አስቸጋሪ ወቅት ከጎኔ በመሆን ላጽናናችሁኝ የቶሮንቶና አካባቢ ኢትዮጵያውያንና ኤርትራውያን እንዲሁም በአገር ቤት ልጆቼን የተንከባከባችሁልኝ ወገኖቼ ፈጣሪ ብድራችሁን ይክፈል። የኢትዮጵያ መንግስት የባለቤቴን አሟሟት አጣርቶ እውነታውን ለኢትዮጵያ ህዝብ ይፋ እንደሚያደርግ ተስፋ አድርጋለሁ። ወደፊት ጊዜና ሁኔታዎች ሲፈቅዱ የማውቀውና የሚሰማኝም በሰፊው እስክገልጽ ድረስ ልክ እንደ እስካሁኑ ሁሉ በአርምሞና በጸሎት ጊዜን እንዳሳልፍ እንደምትፈቅዱልኝ አምናለሁ። አመሰግናለሁ። ወይዘሮ እሙን ማዘንጊያሽ ከካናዳ ቶሮንቶ።